የዩናይት ስቴትሱ ፕሬዚዳንት ጆ ባይደን በዋይት ሀውስ ባደረጉት ልዩ የራት ግብዣ የጃፓኑን ጠቅላይ ሚኒስትር ፉሚዮ ኪሺዳን ሲያስተናግዱ ቀደም ብለው ቀኑን ደግሞ በሁለቱ አገሮች የሁለትዮሽ ግንኙነቶች ላይ ያተኮረ ውይይት አድርገዋል ከአጋሮቻችን ጋር ዳግም ትከሻ ለትከሻ ተደጋግፈን እንቆማለን ምክንያቱም ጥምረታችን ዋናው አቅማችን ነውና ባይደን በማግስቱም የፊሊፒንሱም ፕሬዚዳንት ፈርዲናንድ ማርኮስ ጁኒየርን ባካተተው ሥነ ሥርዓት በሦስት የጥምረት ጉዳዮች ላይ ወደ አተኩረ ውይይት ወስደውታል የሳምንቱም ትኩረት ውጥረት የሚታይበት የደቡባዊ ቻይና አካባቢ የደህንነት ጉዳይ ሲሆን የጋራ የአየር መከላከያ የግንኙነት መረብ መመስረታቸውን ይፋ አድርገዋል ኅብረቱ ቻይና የደቀነችውን ፈተና ለመቋቋም የታለመ ቢሆንም ፕሬዚዳንቱ ግን ያን ከማጉሏት ተቆጥበዋል ዛሬ የተነጋገርንባቸው ጉዳዮች ትብብራችንን የሚያሻሽሉ መከላከያና ዝግጁነታችንን ብቻ የሚመለከቱ ናቸው በየትኛውም አንድ አገር ወይም የክልሉ ስጋት ላይ የተነጣጠሩ አይደሉም ከግጭቶችም ጋር ምንም አይነት ግንኙነት የላቸውም የባይደን የሶስት ዮሽ ጉባኤም ተመሳሳይ አቋም ከሚያራምዱ አገራት ጋር የሚሰራበት የግንኙነት መረብ ላይ ግፊት ለማድረግ ያላቸውን ሐሳብ ያንጸባረቀ ነው ይህም ከተቀናቃኛቸው ፕሬዚዳንት ዶናልድ ትራምፕ ቅድሚያ ለአሜሪካ የተሰኘ ስትራቴጂ ከውጭ አገር መሪዎች ጋር የሚደረጉ ግለሰባዊ ግንኙነቶችን በሀገራት ስምምነት ላይ ከተመሠረቱ የትብብር ግንኙነቶች በላይ ወደሚያደርግ አሰራር ወስደውታል ተከታዩም ትራምፕ እንደ አውሮፓውያን የዘመና አቆጣጠር በ2017 የቀድሞውን የጃፓን ጠቅላይ ሚኒስትር ሺንዞ አቤን በዋይት ተቀብለው ባነጋገሩበት ወቅት የተናገሩት ነው ከጃፓን ጋር በጋራ ጥቅሞች ላይ ያተኮረ በጣም ጥሩ የረዥም ጊዜ ግንኙነት ይኖረናል ፕሬዚዳንት ትራምፕ ከነዛ በግል መቀራረብ ላይ ከተመሠረቱ ግንኙነቶች በመነሳትም ሂንድ፣ አውስትራሊያ ጃፓንና ዩናይት ስቴትስ ያሉበትን ኳድ የተባለውን ጥምረት የዲፕሎማሲ ጉባኤ ሐሳብ መልሶ አምጥተዋል ክሊዮ ፓስካል የዲሞክራሲ ሥነ ሥርዓቶች ተከላካይ በተባለው ተቋም የጥናት ባለሙያ ናቸው በኢንዶ ጉዳይ እኔ እንደማስበው የባይደን አስተዳደር ይበልጡን የፓሲፊክ ክፍልን በሚመለከተው ላይ ትኩረት ሲያደርግ የህንድ አቅጣጫን በሚመለከተው ዙሪያ በመጠኑ አነስ ያለ የህንድ ውቅያኖስን በሚያካልለው እና በተለይም ደግሞ ከህንድ ጋር ባለው የአጋርነት ግንኙነት ላይም እንዲሁ የሚያደርግ ይመስለኛል ባይደንም ትራምፕም ቻይናን በሚመለከት ጠንካራ አቋሞችን ይዘው ሲናገሩ ተደምጠዋል ባይደን በአንድ ወቅት የቻይናውን ፕሬዚዳንት ሺጂንፒንግን አምባገነን ሲሏቸው ትራምፕ በበኩላቸው ቅድሚያ ለአሜሪካ በሚለው ዘመቻቸው የንግድ ግንኙነቶችን በተመለከተ በቻይና ላይ አነጣጥረዋልለቻይና አንድ ነገር ልጠቁም እያደመጡኝ ከሆነ ፕሬዚደንት ሺ እርስና እኔ ወዳጆች ነን ነገር ግን እሳቸው የኔን አሰራር ይረዳሉ እነኛ የግዙፍ መኪና ማምረቻ ፋብሪካዎች አሁን በሜክሲኮ እየገነቡት ያለው የሚሰራሎት ሎት ይመስሎት ይሆናል አሜሪካውያን ላይቀጥሩ እና ተሽከርካሪዎቹን ሊሸጡልን ያስባሉ ፓስካል ሲያስረዱም የአቀራረብ ወደ ትራምፕ ሁለተኛ ዙር ፕሬዝዳንትነት ዘመንም ሊሸጋገር የሚችል ነው በተወሰኑ የዩናይትድ ስቴትስ ጥቅሞች ላይ ብቻ ትኩረት ያደረገ የመከላከያ ስትራቴጂ የምናይ ነው የሚመስለኝ ይሁንና በአንጻሩ ቻይና ባለፉት ጥቂት ዓመታት ውስጥ ካስፋፋቻቸው የመገዳደር አዝማሚያ ለማስወጣት የሚሞክር እንቅስቃሴም ማየታችን የሚቀር አይመስለኝም ፓስካል እንደሚሉትም ያ ደቡባዊና ምስራቃዊ የቻይና ባህር አካባቢዎች ላይ ወታደራዊ እርምጃ መውሰድን በፓሲፊክ ደሴቶችና በህንድ ውቅያኖስ አካባቢ ደግሞ በዲፕሎማሲያዊ ዘመቻ መጠመድን ሊያካትት ይችላል